ሰላም ጤና ይስጥልን የተወደዳችሁ የፍታ ዴሊ ቤተሰቦች እንደምን አላችሁ? የለተቀዳሜ የምሽት ዜናዎቻችንን ይዘን ቀርበናል። ራሽያና ዩክሬን ያለም የትኩረት ማዕከል ከሆኑ ዛሬ ድፍን 10 ቀን ሞልቷቸዋል። አሁንም ጦርነቱ የቀጠለ ሲሆን በሰዓቱ አነጋጋሪውን ጉዳዮች ወጥቷል። የዩክሬን ጦር አንድ ተዋጊ ጀትና አንድ ሄሊኮፕተር መትቼ ጣልኩ ማለቱ ተሰምቷል። ራሽያ በአውሮፓ ባለ አንድ ኤምባሲ ቦምብ መወርወሩም ተሰምቷል። ራሽያ ለምዕራባውያን ማዕቀብ መልስ ሰጣለው ማለቷም ተሰምቷል። አሜሪካ በኔቶ ከራሽያ ቀርቦ በሚገኘው የምስራቅ ክልሉ ላይ የምትፈራበትን የጦር አውሮፕላን ማብረሯም አነጋጋሪው መረጃ ሆኗል። በዩክሬን በጦርነቱ ተከቡ ያሉ ዜጎች እንዲወጡ የተደረሰ የተኩስ አቁም ገና ከጀምሩ መክሸፉም ሌላኛው መረጃ ነው። ዩክሬንና ራሽያ ምን ላይ ናቸው? ትኩስ መረጃዎችን ሰፋ ዝርዝር አድርገን እናስደምጣለን። ወደ አገር ውስጥ መረጃ ስንመለስ በርካታ የህወሓት ታጣቂዎች ትጥቅ መፍታታቸው ተሰምቷል። ወደ አማራና ወደ አፋር የሚገቡ የትግራይ ተወላጆችም ተበራክተዋል። ዝርዝር መረጃ ይዘናል። በመተከል በጉምዝ ታጣቂዎች ደፈጣ አደገኛ ከበባ ውስጥ ገብተው የነበሩ የመከላከያ አባላት ነጻ መውጣታቸው፣ ይህንን ግዳጅም የአማራ ልዩ ኃይል ስለመወጣቱ የተሰማውን መረጃም ይዘናል። ህወሓት ወሬ ሲቀዘቅዝበት በሽሬ ዛሬ የድሮን ድብደባ ተፈጸመ ያለ ሲሆን መረጃው ውሸት መሆኑ በራሱ ገጽ መረጋገጡ ፈገግ አሰኝቷል። ይህንን ጉዳይም እነግራችኋለን። ታዲያ እንደተለመደው ቆይታችሁ ከኛ ጋር ይሆን። በቅድሚያ የዩክሬኑን ጦርነት አሁናዊ ክስተቶች እንመልከትም። የዩክሬን ጦር አንድ የራሽያ ተዋጊ ጀትና ሄሊኮፕተር መትቶ ጣለ። ራሽያ በኤምባሲዋ ላይ ቦምብ ተጣለ። ዛሬ በዩክሬን በየትኛው ከተማ እንደሆነ መረጃ ባልተሰጠበት ዩክሬናውያኑ መተን ጥለናል ያሉትን የራሽያ ተዋጊ አንድ ጀትና አንድ የጦር ሄሊኮፕተር ምስልና ቪዲዮ አውጥተው ታይተዋል። የራሽያ ሚዲያ የሆነው ኤኤስቢ ሚሊተሪ ኒውስ የቴሌግራም ቻናል ቪዲዮን ተመልክቶ በትክክል ቦታውና የጦር አውሮፕላኑ የራሽያ ጊዜው አሁን ላይ የተፈጸመ መሆኑን አረጋግጧል። ከራሽያ መንግስት ግን የተባለ ነገር የለም። በተያዘ መረጃ በራሽያ ኤምባሲ ቢሮ ላይ ቦምብ መወርወሩ ተሰምቷል። በራሽያ የኔዘርላንድ ኤምባሲም የደንበኛ ማስተናገጃ በሆነ አንድ ቢሮ ላይ ዛሬ ቦምብ የተወረወረ ሲሆን ምንም ጉዳት እንዳልደረሰ ከላይ የጠቀስነው የሚዲያ ምንጭ መረጃ ሰጥቷል። ራሽያን በዩክሬን ጦርነት ለመቃወም ወደ ኤምባሲው ከመጡ ሰዎች የተወረወረን የተባለ ሲሆን የወርዋሪዎቹ ማንነት ግን አልተነገረም። ራሽያ ለምዕራባውያን ማዕቀብ ተመጣጣኝ ምላሽ ሰጣለው ስትል አስጠነቀቀችም። ምዕራባውያንና ተቋሞቻቸው በሩሲያ ላይ እየወሰዱ ያሉት የማግለል እርምጃ ምጣኔ ሀብታዊ ውንብድና ነው ስትል ሩሲያ ተቃወመችም። የሩሲያ መንግስት እየገጠሙ ያለውን ተከታታይ እቀባና መገለል በተመለከተ የአገሪቱ መንግስት ቃል አቀባይ በሰጡት መልስ ምዕራባውያን በሀገራቸው ላይ የምጣኔ ሀብት አሻጥር እየፈጸሙ ናቸው ሲሉ ከሰዋል። የክሪምሊን ቃል አቀባይ ዲሚትሪ ፔስኮቭ እንዳሉት ይህ ምጣኔ ሀብታዊ ውንብድና የሚቀጥል ከሆነ ሞስኮ ተገቢውን አጸፋ እንደምትሰጥ አስጠንቅቀዋል። ነገር ግን ቃል አቀባዩ ሞስኮ ልትወስደው ስለምትችለው የአጸፋ እርምጃ አይነት በዝርዝር ባይናገሩም እርምጃው ከሩሲያ ጥቅም አኳያ እንደሚሆን አመልክተዋል። ይህ የሩሲያ መንግስት ማስጠንቀቂያ የተሰማው ዩናይትድ ኪንግደም፣ የአውሮፓ ህብረትና የአሜሪካ መንግስታት ለፕሬዚዳንት ፑቲን ቅርበት አላቸው በተባሉ የሩሲያ ቢሊዮነሮችና ተቋማት ላይ መጠነ ሰፊ ማዕቀቦችን መጣላቸውን ተከትሎ ነው። የሩሲያ መንግስት ቃል አቀባይ ፔስኮቭ ለምዕራባውያኑ እርምጃ በሰጡት ምላሽ ዓለም ከአሜሪካና ከአውሮፓ በላይ ትልቅ የመሆኗን ያህል ሩሲያ ትልቅ አገር በመሆኗ ከቀሪው ዓለም ለመነጠል እንደማይቻል በመግለጽ ማዕቀቦቹን አጣጥሏቸዋል። ሩሲያ በዩክሬን ላይ የከፈተችውን ወረራ ተከትሎ ምዕራባውያን ከባድ ምጣኔ ሀብታዊና ሌሎች ማዕቀቦችን መጣላቸውን ያሳወቁ ሲሆን ዓለም አቀፍ ተቋሞቻቸውም ከሩሲያ ጋር ያላቸውን ግንኙነት እያቋረጡ ነው። ከቀናት በፊት ፕሬዝዳንት ፑቲን ሩሲያ እየገጠማት ያለው ጫናና መገለል የተፈጠረውን ችግር የሚያባብስ እንጂ መፍትሄ የሚያስገኝ አይደለም በማለት ምዕራባውያን ከተጨማሪ ማዕቀብ እንዲቆጠቡ አሳስበዋል። ነገር ግን ማይክሮሶፍት፣ ሳምሰንግ፣ ፎርድ እና ሌሎች ግዙፍ ዓለም አቀፍ ኩባንያዎች ስራቸውን እያቆሙ ሩሲያን ለቀው እየወጡ ነው። ታዋቂው የአልባሳት አቅራቢ ዛራ በሩሲያ ውስጥ ያሉትን ከ500 በላይ መደብሮቹን እየዘጋ መሆኑን አሳውቋል። ሌሎችም ተቋማት በሩሲያ ያላቸውን ስራ እንደሚያቆሙ የተነገረ ሲሆን ሩሲያ የምትወስደው እርምጃ ግን ምን ሊሆን እንደሚችል አልታወቀም።
ራሽያና ዩክሬን በቤላሩስ የተደረገው የተኩስ አቁም ባጭሩ ተገጨ። በሩሲያ ኃይሎች ከበባውስ ካሉ ከተሞች አንዷ በሆነችው የማሪዮፖል ከተማ ያሉ ነዋሪዎችን መውጫ ለመስጠት የተደረሰው ጊዜያዊ የተኩስ አቁም ስምምነት ከተነገረ ሰዓታት የተቆጠሩ ቢሆንም ተግባራዊነቱ አዳጋች እንደሆነ ተዘገበ። በአገሩ ሰዓት ረፋር 3 ሰዓት ላይ የጀመረው የተኩስ አቁሙን ተገን በማድረግ ከ5 እስከ 6000 የሚደርሱ የማሪዮፖል ከተማ ነዋሪዎችን በአውቶቡስ ለማስወጣት ባለስልጣናት ጥረት እያደረጉ ነው። ነገር ግን የከተማዋ ባለስልጣናት የተኩስ አቁም እንዳልተከበረና በከተማው ውስጥ የከባድ መሳሪያ ፍንዳታዎች እንደሚሰሙ እየተናገሩ ነው። የቦምብና የመድፍ ድብደባዎችን ማካሄዳቸውን ቀጥሏል ሲሉ የማሪዮፖል ከተማ ምክትል ከንቲባ ሲርሂ አርሎቭ ለቢቢሲ ተናግረዋል። በከተማዋና ነዋሪዎችን አሳፍሩ የሚወጡ መኪኖች በሚጓዙባቸው መስመሮች በሙሉ ተኩስ አቁሙ አልተከበረም። ነዋሪዎች ማሪዮፖልን ለቀው ለመውጣት ዝግጁ ቢሆኑም በከባድ መሳሪያ ድብደባ ስር ሆነው ግን ለመውጣት አይችሉም። የከተማዋ ምክር ቤት እንዳለው በሩሲያና በዩክሬን መካከል ሰላማዊ ሰዎች የማሪዮፖል ከተማን ለቀው እንዲወጡ የተደረሰው የተኩስ አቁም ስምምነት እየተከበረ አይደለም። ምክር ቤቱ በቴሌግራም ገጹ ባወጣው መልእክት እንዳመለከተው የሰብአዊ መተላለፊያው መድረሻ በሆነው የዛፖሪሺያ ክልል ውስጥ ውጊያ እየተካሄደ ነው። ጊዜያዊ የተኩስ አቁሙ የከተማዋ ነዋሪዎች በሚተላለፉባቸው በሁሉም መስመሮች ላይ እንዲጸና የዩክሬን ባለስልጣናት ከሩሲያ አቻዎቻቸው ጋር እየተደራደሩ መሆናቸውን ተናግረዋል። አሜሪካ አደገኛውን ቦምብ ጣይ አውሮፕላን ለራሻ በቀረበ የኔቶ ሰማይ ላይ አበረረችም። አሜሪካ፣ ጀርመንና ሮማንያ የጋራ የጦር ልምምድ እያደረጉ ነው። ራሻና ዩክሬን መካከል ያለው ጦርነት እየጠነከረ በመጣበት በዚህ ጊዜ አሜሪካ የሚፈራውን ቦምብ ጣይ አውሮፕላን B-52 ስትራቶ ፎርትረስ የተባለውን በኔቶ የምስራቅ ቀጠና ላይ ስታበሩላለችም። ከትላንትና ጀምሮ አሜሪካ ከጀርመንና ሮማንያ መከላከያ ወታደሮች ጋር በትብብር በአካባቢው የጦር ልምምድ እያደረገች ትገኛለችም። ይሄ የጦር ልምምድ በሳምንት ሁለተኛ ጊዜ የተካሄደ መሆኑም ተነግሯል። የዛሬው የሚለው አሜሪካ B-52 ስትራቶ ፎርትረስ የተሰኘውን በጦርነት ከፍተኛ ጉዳት ማድረስ የሚቻለውን ከዋነኞቹ የአሜሪካ የጦር አውሮፕላኖች አንዱ የሆነውን የበረራ ልምምድ ማድረጓ ነው። ይህም ለራሻ ግጭቱ ከዩክሬን አልፎ ቢባባስ አሜሪካ በአውሮፓ የጦር መልስ በአየር ድብደባ መስጠት እንደምትችል ለማሳየት የተደረገና በዛውም በልምምዱ የኔቶን አቅም ለራሻ እንደማስጠንቀቂያ ያሳየችበት ነው ተብሏል። በሩሲያ ሰራዊት ላይ ሐሰተኛ መረጃ ማሰራጨት እስከ 15 ዓመት ሊያሳስር ነው። የሩሲያው ፕሬዝዳንት ቭላድሚር ፑቲን የአገራቸውን ጦር ሰራዊት የተመለከተ ሐሰተኛ መረጃ በሚያሰራጩት ላይ ከባድ ቅጣትን የሚጥል ሕግ ተግባራዊ እንዲሆን ፈርሞ አጸደቁ። ሩሲያ በዩክሬን ላይ የከፈተችውን ወረራ ተከትሎ በተለያዩ መገናኛ ብዙሃን ላይ የሚሰራጩ መረጃዎችን ለመቆጣጠር በረቀቀው በዚህ ሕግ በሩሲያ ጦር ላይ ሐሰተኛ መረጃን ያሰራጩ ሰዎች እስከ 15 ዓመት በሚደርስ እስር ሊቀጡ ይችላሉ። ይህ ሕግ በፕሬዝዳንቱ ተፈርሞ ተግባራዊ ከመሆኑ በፊት ሐሙስ ዕለት ለሩሲያ ምክር ቤት አባላት ቀርቦ በሙሉ ድምፅ መጽደቁ ተነግሯል። የሩሲያ መንግስት ዩክሬን ውስጥ የሚካሄደውን ጦርነት ልዩ ወታደራዊ ዘመቻ እያለ የሚጠራው ሲሆን ዘመቻውን ወረራ ወይም ጦርነት ብለው የጠሩ በርካታ የሩሲያ መገናኛ ብዙሃን እንዲዘጉ ተገደዋል። ይህንንም ተከትሎ ቢቢሲን ጨምሮ በርካታ ዓለም አቀፍ መገናኛ ብዙሃን ሩሲያ ውስጥ የሚያከናውኑትን ስራ እያቋረጡ ነው። ፕሬዝዳንት ፑቲን ሐሰተኛ መረጃን በተመለከተም ካሳለፉት ሕግ በተጨማሪም በሩሲያ ላይ ማዕቀብ እንዲጣል ጥሪ በሚያደርጉ ሰዎች ላይ ቅጣት ወይም እስርን የሚወስን ሕግም ተግባራዊ እንዲሆን አጽድቀዋል። ወደ ሀገር ውስጥ መረጃ ስንወስዳቸው በዛሬው ዕለት 70 የሚሆኑ የህወሓት ኃይሎች እጅ ሰጡ። በከፍተኛ ሁኔታ በረሃብ እየተሰቃየ የሚገኘው የህወሓት ኃይል መሳሪያውን እየጣለ ለአማራና ለአፋር ኃይሎች እጁን እየሰጠ ይገኛል። 30 የሚሆኑ የህወሓት ኃይሎች በዋጃ አላማጣ መረዋ አካባቢ ለፋኖ እጅ እየሰጡ ሲሆን 40 የሚሆኑት ደግሞ በኮነባ በኩል እጅ ሰጥተዋል። በዛሬው ዕለት ወደ አፋር ገብተው ለመዝረፍ ሙከራ ካደረጉት መካከል ደግሞ 16ቱ በአፋር አናብስት እርምጃ ተወስዶባቸዋል። በርካታ ቁጥር ያለው የትግራይ ተወላጅ በአፋርና በአማራ ድንበር ላይ በህወሓት ታጣቂዎች ታግቶ እንደሚገኝም የደረሰን መረጃ ያመለክታል። በዛሬው ዕለት 70 የሚሆኑ በእድሜ የገፉ የትግራይ ተወላጆች በዋጃ በኩል ወደ አማራ ክልል ለመግባት ሲሞክሩ ህወሓት ኃይሎች ታግተዋል።
በተመሳሳይ በአፋር ድንበር አካባቢ በርካታ ቁጥር ያለው የትግራይ ተወላጅ ህወሓት ኃይሎች ወደ አፋር አትገቡም ተብለው ታግተው ይገኛሉ። የህወሓት ኃይሎች የትግራይ ተወላጆችን ከፈለጋችሁ ወደ ኤርትራ እንጂ ወደ አማራና ወደ አፋር መግባት አትችሉም ብሏቸዋል። በተመሳሳይ በሰቆጣም ብዙ ቁጥር ያላቸው የትግራይ ተወላጆች ወደ አማራ ክልል ገብተዋል። በሌላ በኩል ህወሓት ተንቤን አካባቢ ያሉ የትግራይ ተወላጅ ወጣቶችን መጤናችሁ በማለት እየገደለ እንደሚገኝ ተነግሯል። በተያዘም ህወሓት በሽሬ የድሮን ድብደባ ተፈጸመ ሲል ያወጣው የመረጃ ቅጥፈት ተጋለጠ። ውሸቱ በራሱ ህወሓት ሚዲያ ተጋልጧል። ህወሓት አሁን ላይ ነገሮች ቀዝቀዝ ብለውበታል። በአፋር ያለው ግስጋሴ ተመልሶ ቀዝቅዟል። በአማራም በኩል ያደርጓል የተባለው ጠንካራ ውጊያም ሆነ አዲስ ጥቃቱም አቅም ኖሮት ሊታይ አልቻለም። ታዲያ መንግስትን የሚከስበት የድሮን ጥቃት ከተደረገ ሰነባበተ። ይህ ቀዝቃዛ ሁኔታ በመደራረቡ ትኩረት የተነሳው የህወሓት ቡድን ታዲያ ዛሬ የካቲት 26 በሽሬ የድሮን ጥቃት ተፈጸመ ሲል በድምፅ ወያኔ ገጽ ላይ መረጃ ለቆ ነበር። መግለጫው የፋሺስት አብይ አህመድ የትግራይ ህዝብን ለማጥፋት የጀመረውን የጂኖሳይድ ተግባር አጠናክሮ ቀጥሎበታል። ለዚህ እኩይ ተግባሩ ማሳያ የሆነው ዛሬ የካቲት 26 ቀን በሰሜናዊ ምዕራብ ዞን በሽሬ እንደ ስላሴ ከተማ ላይ የድሮን ድብደባ ፈጽሟል። በዚህም በጥቂቱ በርካታ የሰውና የንብረት ጉዳት መድረሱ ታውቋል። በርካታ ንጹሃን ዜጎች በድሮን ጥቃቱ ጉዳት የደረሰባቸው ሲሆን የዚህ ዜና ሙሉ ዝርዝር እንደደረሰን እናቀርባለን ይላል። ነገሩ ታዲያ ቀድሞ ድብደባ ተፈጸመ ለማለት ታስቦበትና በቅር ተይዞ ለመሆኑ እዛው መግለጫው ላይ መረጃ ተገኝቷል። ዜናውን በለጠፈው አካል ዛሬ የካቲት 26 ድብደባ ተፈጸመ ብሎ ካበቃ በኋላ ሲዘጋው የካቲት 25 2014 ዓ.ም ድምፀ ወያኔ ትግራይ ሲል ይዘጓል። ለዛሬ ጥቃት ትላንትና የተጻፈው መግለጫው የመግለጫው ለጣፊ ቀኑን ማስተካከል ሳይችል ቀርቶ የተፈጠረ የተረሳሁኝ ጭርስ ይላሉ ድም ተግባሩ በቀላሉ መታረም ሳይችል ቀርቶ ውሸቱን ራሱ በራሱ ጠልፎ ጥሎ አጋልጦታል። ምነው ሲዋሽም እንደ ጥሩ ዋሾ ሁሉን አስቦ ቢሆን ከተጋለጠ በኋላ ቀላል ማስተባበያ ማድረግም ይቻል ነበርም። አሁን ይሄንን ምን ይሉታል? ወደ መጨረሻውና የአማራ ልዩ ኃይልን ወደሚመለከተው መረጃችን ስንወስዳቸው የአማራ ልዩ ኃይል ከበባ ሰብሮ የመከላከያ አባላቱን አድኗል ተባለ። የኢትዮጵያ መከላከያ ሰራዊትን ከሰዓት ቀለበት ውስጥ ገብቶ ሳለ የአማራ ልዩ ኃይል ጋፋት ብርጌድ ታድጓቸዋል የሚል መረጃ ተሰምቷል። የነ ጀነራል ተፈራ አሰልጣኝ የሆነው የአማራ ልዩ ኃይል ጋፋት ብርጌድ የኢትዮጵያ መከላከያ ሰራዊትን ከሰዓት ቀለበት ውስጥ ገብቶ የታደገው በጉምዝ ክልል ውስጥ ነው ተብሏል። ሰሞኑን በቤኒሻንጉል ጉምዝ ክልል ውስጥ የአባይ ግድብ አጃቢዎች የነበሩ የመከላከያ ሰራዊቶች ላይ ድንገተኛ ጠንካራ የሆነ ጥቃት ደርሶባቸዋል። በዚህ ጥቃትም ጀግኖች ተሰውተዋል። የአማራ ልዩ ኃይል ጋፋት ብርጌድ በፍጥነት ተጉዞ በአሸባሪዎች የተከበበውን መከላከያ ሰራዊትን ከቀለበቱ መታደግ መቻሉ የተገለጸ ሲሆን ልዩ ኃይሉ በቦታው ላይ ባይደርስ ኖሮ እጅግ አሳዛኝ ክስተት በመከላከያ ሰራዊት አባላቱ ላይ ይፈጠር ነበር ተብሏል። ከሰሞኑ የጉምዝ ታጣቂዎች በከፈቱት ድንገተኛና ከባድ ጥቃት 100 የሚሆኑ የግድቡ ሰራተኞችና አጃቢ የመከላከያ አባላት መስዋዕታቸው ይታወሳል። መንግስት አሁን ከዚህ ጥቃት ትምህርት ወስዶ ወሳኝና ጠንካራ ሰራዊት ማሰማራት ግድ ይለዋል ሲባልም ሐሳብ ተሰጥቶበታል። አበቃን። መልካም ጊዜን ተመኘን። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።